የኢትዮጵያ ሕዝብ ላለፉት አመታት 50 አመታት ያላለነሰ ጊዜ መከራና ስቃይ ታህል የተሻለ የፖለቲካ ስርዓት ተመኝቶ ከዛ የባሰ የፖለቲካ ስርዓት እያገኘ ልጆች መከራ ሲያዩ ልጆች ሲጨፈጨፉ በየእስር ቤቱ ሲንገላቱ በደምና እንባ ስትረጭ ኖርሃል። ስለዚህ ይህ ለውጥ የመጨረሻ እድላችን የተሻለ እድል እንዲሆን በሙሉ ልብ ከቀልባሽ ኃይሎችም ለስልጣን ብሎ ከሚልከሰከሱ ኃይሎችም በመጠበቅ ትግሉ የተሳካ እንዲሆን የነገቱ ነፃ ኢትዮጵያ እንድትፈጠር ሁላችንም በእኩልነት ልንኖርባት ብቻ ሳይሆን ልጆቻችንም የሚኖሩባት የተሻለች ኢትዮጵያ እንድትፈጠር አንተም የፖለቲካ ኃይሎችን አግባብ እንዲገዙ አቅጣጫ እንዲይዙ የመቻቻል ፖለቲካ እንዲፈጥሩ ተቻችለውም ደግሞ ነፃና ፍትሃዊ ምርጫ በአገራችን እንዲሰፍኑ በዛም ነፃና ፍትሃዊ ምርጫ ደግሞ ዲሞክራቲክ ኢትዮጵያ እንድትወለድ የኢትዮጵያ ሕዝብም በተለያየ ደረጃ ያላችሁ የኢትዮጵያ ሕዝቦች ለዚህ አስተዋጽኦ እንድታደርጉ አደራላለሁ።